ስትለኝ የተጫዋቾች ዝውውርን በተመለከተ ምን አዳዲስ ነገሮች በጋዜጦች እየተነገሩ ነው ስንል ለምሳሌ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ በርከት ያሉ ተጫዋቾቻቸውን በጥር ማሰናበት ቢችሉ በጣም ደስ ይላቸዋል። በእነዚህ በሚሰናበቱ ተጫዋቾች ማንነት ዙሪያም ከሪያል ማድሪድ ባለስልጣናት ጋር ተነጋግረዋል ነው የሚለው መረጃው። የጋዜጦቹ መረጃ እንግዲህ ከስፔንም ተገኝቷል፣ እንደዚሁም ከእንግሊዝ ጋዜጦችም ይሄንን ሰምተናል። ስለዚህ ሪያል ማድሪድ ለቀው በጥር ወር እንዲወጡ ከሚፈልጉ ተጫዋቾች መካከል አንደኛው ጋሬዝ ቤል እንደሆነና ከሱ ጋር ደግሞ ኢስኮ፣ ማሪያኖ ዲያዝ፣ ሉካ ጆቪች፣ ኤዲን ሃዛርድ እንደዚሁም ማርሴሎ ተሰናባች እንዲሆኑ ይፈልጋል። በቃ ሪያል ማድሪድ ከነዚህ አሁን በስም ከጠራናቸው ተጫዋቾች ጋር ያለውን ግንኙነት ማቋረጥ እና በሌላ መንገድ ራሱን እንደገና አደራጅቶ በአውሮፓም ሀያል በስፔን ፕሪሚየራ ሊጋም ሀያል ለመሆን ይሰራል የሚሉ መረጃዎች ወጥተዋል። ይህንን ካነሳን በኋላ ደግሞ የማርካን ዘገባ ስንመለከት ምናልባት በክረምት የተጫዋቾች ዝውውር መስኮት ሊሆን ይችላል እንጂ የሪያል ማድሪድ እቅድና ፍላጎት ኤርሊንግ ብራውት ሃላንድን እና ክሊያን ምባፔን በሪያል ማድሪድ በጋራ እንዲጫወቱ ማድረግ ነው የሚል መረጃ ወጥቷል። ስለዚህ ሪያል ማድሪድ ይህንን የሚያስብ ከሆነ በእርግጥ በሪያል ማድሪድ ቤት ውስጥ እንደዚህ ያለ እቅድ ካለ ለምሳሌ የላሊጋው አለቃ ወይም ሊቀመንበር የሆኑት ሃቬር ቴባስ የሚሉት ሪያል ማድሪድ ይህ አቅም አለው ነው የሚሉት። ሁለት አማራጮች አሏቸው። አንደኛው ክሊያን ምባፔን በነጻ ዝውውር ማስፈረም ይችላሉ። የሚሆነው ክሊያን ምባፔን በነጻ ማግኘት እና ለተጫዋቹ ከፍተኛ ደሞዝ ለመክፈል መስማማት ነው። ይሄ በሪያል ማድሪድ ሊፈጸም የሚችል ነው ይላሉ ሃቬር ቴባስ። ሁለተኛው ኤርሊንግ ብራውት ሃላንድ ደግሞ ልክ ክረምት በሚመጣበት ጊዜ የተጫዋቹ የዝውውር ዋጋ ወደ 75 ሚሊዮን ዩሮ ይደርሳል። ስለዚህ ለሪያል ማድሪድ ለቦርሻ ዶርትሙንድ ያንን ገንዘብ ከፍሎ ኤርሊንግ ብራውት ሃላንድን ወደ ሳንቲያጎ ቤርናቤው መውሰድ ያን ያህል የሚያስቸግር ያን ያህል እንዴት አድርጌ ፈጽመዋለሁ የሚያስብል አይደለም። ስለዚህ ነው ሃቬር ቴባስ ኤርሊንግ ብራውት ሃላንድም ክሊያን ምባፔም በተመሳሳይ ጊዜ ለሪያል ማድሪድ የሚጫወቱ በስፔን ፕሪሚየራ ሊጋ ልናያቸው የምንችላቸው ተጫዋቾች ናቸው የሚሉት። ኤርሊንግ ብራውት ሃላንድን የማግኘት ጉዳይ ማንቸስተር ዩናይትድም እንደዚሁ ማንቸስተር ሲቲም ሌሎች ትልልቅ ክለቦችም ፈላጊዎች አሉት። ነገር ግን ተጫዋቹ ራሱ በስፔን ፕሪሚየራ ሊጋ መጫወት እንደሚፈልግ መናገሩን ተከትሎ ወይ ሪያል ማድሪድን ወይም ደግሞ ባርሴሎናን ሊቀላቀል ይችላል ነው። ስለዚህ እሱ እንደተናገረው ሪያል ማድሪድን ወይም ባርሴሎናን ከሆነ የመቀላቀል እድል አለው። ማን ነው በትክክል የተጫዋቹን አገልግሎት ለማግኘት በተሻለ አቅም ላይ የሚገኘው ሲባል የገንዘብ አቅም ሪያል ማድሪድ ከባርሴሎና ይሻላል። ሁለተኛው ነገር ደግሞ የቦርሺያ ዶርትሙንድ ባለስልጣናት በተለይ ዋትስከ የሚባሉት ሰው ከሪያል ማድሪዱ ፕሬዚዳንት ፍሎረንቲኖ ፒሬዝ ጋር የቅርብ ጓደኝነት ያላቸው መሆኑ ተጠቅሷል። በሪያል ማድሪድ እና በቦርሺያ ዶርትሙንድ መካከል ያለው ግንኙነትም በጣም ሸጋ ተብሎ ሊገለጽ የሚችል እንደሆነ ሊያስታውሱን ሞክረዋል። እንደዚሁም ደግሞ የቦርሺያ ዶርትሙንዱ ኃላፊ ዋትስከ በሰሞኑ ሀሳባቸውን በገለጹበት ጋዜጣዊ መግለጫ ላይ ኤርሊንግ ብራውት ሃላንድን በስፔን ፕሪሚየራ ሊጋ ሊጫወት እንደሚችል ያም የበለጠ እድል እንዳለው ገልጸዋል። ከእንግሊዝ ፕሪሚየር ሊግ ይልቅ ወደ ስፔን ፕሪሚየራ ሊጋ ሊሄድ ይችላል ብለዋል። ስለዚህ የሰዎቹ ግንኙነት፣ የተጫዋቹ ወደ ላሊጋው የመሄድ ፍላጎት፣ እንደዚሁም ደግሞ በቦርሻ ዶርትሙንድ እና በሪያል ማድሪድ መካከል ያለው ተቋማዊ ግንኙነት ጥሩ መሆኑ ኤርሊንግ ብራውት ሃላንድን በስፔን ፕሪሚየራ ሊጋ በሪያል ማድሪድ ማሊያ ልናየው እንችላለን የሚል ግምት ወስዷል። ነገር ግን ደግሞ እዚህ ላይ የሚኖ ራዮላ ሚና በጣም ግዙፍ መሆኑን ማስታወስ ይገባል። ምክንያቱም የተጫዋቹ ወኪል እሳቸው ናቸው። 75 ሚሊዮን ዩሮ ለቦርሻ ዶርትሙንድ ይከፈል እንጂ ሪያል ማድሪድ ነው ወይስ ባርሴሎና ነው ለሰውየው የተሻለ ኮሚሽን ለመክፈል የሚስማማው? 75 ሚሊዮን ዩሮ ሲደመር ለኤጀንቱ የሚከፈል ኮሚሽን የኤርሊንግ ብራውት ሃላንድ የዝውውር ዋጋ ይሆናል ተብሎ ይጠበቃል። ስለዚህ የሚኖ ራዮላን ልብ የሚያሸንፈው ማን ነው የሚለው በጣም ወሳኝ ነው። በቅርቡ ግን እሱና የእሳቸው የተጫዋቹ አባት በጋራ ወደ ስፔን ጉዞ አድርገው ነበር። ባርሴሎናን ጎብኝተዋል። እንደዚሁም የሪያል ማድሪድ ባለስልጣናትን አግኝቶ እስከ ማነጋገር ድረስ ደርሰው እንደነበረ ሁላችንም እናስታውሳለን። ሪያል ማድሪድ የሚሸኛቸው ተጫዋቾች በጣም ትልልቅ ስም ያላቸው፣ ለረጅም ጊዜ ክለቡን ያገለገሉ ናቸው። በጣም ለረጅም ጊዜ የሚያገለግሉትን ክሊያን ምባፔን እና ኤርሊንግ ብራውት ሃላንድን የማስፈረም እድሉም አቅሙም እየሰፋለት መጥቷል የሚል መረጃን ማየታችንን ለማስታወስ ያህል ነው። በዚህኛው ምዕራፍ የተለየ ትኩረት የምንሰጠው ደግሞ
በጣም ትልልቅ የምንላቸው የዓለማችን እግር ኳስ ተጫዋቾች አሉ። በተለያዩ ሊጎች በተለያዩ ክለቦች የሚጫወቱ ነገር ግን ደግሞ በተለያየ ምክንያት በሚጫወቱበት ክለብ በመጫወት እድል ማጣት ምክንያት ያንን ክለብ መቀየር የሚፈልጉ ተጫዋቾች አሉ። አንዳንዶቹ ደግሞ የተሻለ ስኬት ፍለጋ የተሻለ ውጤት ማምጣት የሚችልበት ቤት ያ ነው ብለው ደግሞ ሊሄዱ የሚችሉ ተጫዋቾች አሉ። እንደዚሁም በተጫዋቾቹና በክለቦቹ መካከል ያለው ኮንትራት ሊጠናቀቅ ጥቂት ጊዜ ስለቀረው ብቻ አንዳንድ ተጫዋቾች ክለቦቻቸውን ለቀው ይወጣሉ። ቅድምም ለማለት እንደሞከርነው የኮቪድ ስርጭት ወይም ኮቪድ በእግር ኳሱ ላይ ያሳደረው ተጽዕኖ በጣም ግዙፍ፣ በጣም ትልቅ የሚባል ስለሆነ ባለፉት ተከታታይ የዝውውር ሂደቶች ላይ ትልልቆቹ ክለቦች ትልልቅ ዝውውር ላይ መሳተፍ አልቻሉ። ተጫዋቾች መውጣት የሚችሉበት አጋጣሚ ሊኖር ቢችልም የነዛን ተጫዋቾች የደሞዝ ጥያቄ መመለስ በሚችሉበት የገንዘብ አቅም ላይ ስለሌሉ ተጫዋቾቹን ለማስፈረም ለሻጭ ክለብ መከፈል ያለበትን የዝውውር ከፍተኛ ክፍያ መክፈል የሚችሉበት እውነት ላይ ስላልነበረ የነበሩት ክለቦቹ ዝም ከማለት ውጭ ወይም የዝውውር ሂደቶቹ ደብዛዛ ከመሆን ውጭ ምንም አማራጭ አልነበራቸውም። አሁን ትንሽ እያንሰራራ የመጣውን ምናልባት በስጋት የተሞላ ቢሆንም እያንሰራራ መጥቷል ሲባል ተመልካቾች ወደ ስቴዲየም ገብተዋል። ጨዋታ ባለበት ጊዜ የሚያገኙ የነበረውን ገቢ ክለቦች መልሰው ማግኘት ጀምረዋል። ሌሎች ከቴሌቪዥን ስርጭት ብዙ የተስተጓጎለባቸው ነገር ስለሌለ የተሟላውን የገንዘብ ጥቅማቸውን ያገኛሉ ተብሎ ይጠበቃል። ስለዚህ የጥርን እና መጪውን የክረምት የተጫዋቾች የዝውውር መስኮት ካለፉት የዝውውር መስኮቶች ይልቅ ደመቅ ያለ ተሳትፎ፣ ደመቅ ያለ ዝውውር የሚፈጸምበት ሆኖ እናገኘዋለን። ሌላው ምክንያት የዓለም ዋንጫ በዚህ በሚጀምሩት 2022 ላይ የሚካሄድ ነው። ስለዚህ ለየሀገሮቻቸው መጫወት የሚፈልጉ ትልልቅ ተጫዋቾች አሁን የመጫወትን እድል በነፈጓቸው ክለቦች መቆየት ስለማይፈልጉ ክለቦቻቸው ላይ፣ አሰልጣኞቻቸው ላይ ጫናን ያሳድራሉ። ስለዚህ እንዲህ ያሉ ምክንያቶች አስገድደዋቸው ሊፈጸሙ የሚችሉ የትልልቅ ተጫዋቾች ዝውውር ሊኖር ይችላል ነው። አሁን ስሞችን እያነሳን በዚህ የጥር ወይም ደግሞ በመጪው ክረምት የሚጫወቱባቸውን ክለቦች ለመለወጥ ወይም ለቀው ለመሄድ የሚገደዱ ተጫዋቾችን ለማየት ጥረት እናደርጋለን። ከአንቶኒ ማርሲያል ነው የምንጀምረው። እንግዲህ ይሄ ተጫዋች ሞናኮን ትቶ የማንቸስተር ዩናይትድ ተጫዋች የሆነው በ2015 ነው። 2015 ማንቸስተር ዩናይትድን ሲቀላቀል የነበረው ተስፋ ልጁ ለማንቸስተር ዩናይትድ ለረጅም ጊዜ ይሰጣል ተብሎ የተገመተው ግምት እና የተገኘው ውጤት ያን ያህል ተቀራራቢ የሚባል ሆኖ አላገኘ ነው። 2015 ላይ ስለ ፖቴንሽያሉ ይነገር ነበረ። በጣም የሚገርም አቅም ያለው ተጫዋች ስለመሆኑ ይገለጽ ነበር። ይህንን ጨዋታዎቹን ያየን ሰዎችም የምንጋራው የምንስማማበት ሊሆን ይችላል። ነገር ግን የዚህ ተጫዋች ወጥ የሆነ ብቃትን በየውድድር ዓመቱ ማሳየት አለመቻል አይደለም፣ በየውድድር ዓመቱ በአንድ የውድድር ዓመትም ለብዙ ጨዋታዎች አንቶኒ ማርሲያል በጣም ምርጥ ሲሆን ማየት አልተቻለም። ስለዚህ በአንቶኒ ማርሲያል ላይ ተስፋ ለመቁረጥ ማንቸስተር ዩናይትድ ከበቂ በላይ ምክንያት ያለው ይመስለኛል። መቼም 2015 የተቀላቀለውን ተጫዋች በየዓመቱ አይ ቆይ ፖቴንሽያሉ እያለ ይዞት ሊዘልቅ አይችልም። ለተጫዋቹ የሚከፈለው ክፍያ፣ ለተጫዋቹ ዝውውር የወጣ ወጪ፣ ከተጫዋቹ የተገኘው አገልግሎት መለካት መነጻጸር አለበት ከተባለ የወጣበት ወጪ ይበልጣል ነው የአንቶኒ ማርሲያል። ነገር ግን አሁንም የእግር ኳስ ትንታኔ ባለሙያዎች አንቶኒ ማርሲያልን እንደ ጥሩ ተጫዋች ይወስዱታል። ፖቴንሽያሉን እናየዋለን ወይም ይታያል ይላሉ። ስለዚህ የማንቸስተር ዩናይትድ እምነት የነበረው ተስፋም የነበረው እሱም እረዳዋለሁ የሚለው የአንቶኒ ማርሲያል እምቅ አቅም በሌላ ክለብ ከሚገለጥ ይልቅ ታግሼ እኔ ክለብ ላይ የራሴ ቡድን ውስጥ የተጫዋቹ አቅም ተገልጦ ማንቸስተር ዩናይትድን የሚያዋጣ የሚጠቅም ለድል የሚያበቃ ፐርፎርማንስን እንዲያሳይ ማድረግ ብችል ነው የምጠቀመው ብሎ ታግሶት ቆይቷል። ነገር ግን አሁን ማንቸስተር ዩናይትድን ለጊዜውም ቢሆን ለማሰልጠን የተስማሙት አሰልጣኝ ራልፍ ራኒክ ይህንን ተጫዋች ለመሸኘት እየወሰኑ ነው። በሁለት ምክንያት፣ አንድም በሳቸው ፍላጎት ማጣት ነው ተጫዋቹን በማቆየት ወይም ተጫዋቹ ይፈልገዋል የሚባለውን የቶሎ ቶሎ መጫወት እድል ለመስጠት ዝግጁ ባለመሆናቸው ነው። ሁለትም ደግሞ ራሱ አንቶኒ ማርሲያል ማንቸስተር ዩናይትድን ለቆ ለመውጣት ይፈልጋል መባሉ ነው። ስለዚህ የማንቸስተር ዩናይትድ እሱን ለመልቀቅ መዘጋጀት፣ እንደዚሁም ደግሞ አንቶኒ ማርሲያልም ከማንቸስተር ዩናይትድ መውጣት መፈለጉ ይህንን ተጫዋች በጥር ወር ማንቸስተር ዩናይትድ ጋር ሲለያይ ልናየው እንችላለናል። ይሄ ከሆነ ቀጥሎስ ምንድን ነው መምጣት
መነሳት ያለበት ጥያቄ ሲባል አንደኛው ሁለት አመት ኮንትራክት ስላለው ማንቸስተር ዩናይትድ እንደው በነጻ ለማንም በርካሽ ይሰጣዋል ተብሎ አይጠበቅም። እስከ 30 ሚሊዮን ፓውንድ ለአንቶኒ ማርሲያል ዝውውር ይፈልጋል የሚል ደግሞ እንጨምርበታለን። ይሄንን ካወቀን በኋላ ደግሞ ለማንቸስተር ዩናይትድ የ30 ሚሊዮን ፓውንድ ጥያቄ የተግባር መልስ ሊሰጡ የሚችሉ ክለቦች እነማን ናቸው የሚለውን ስናነሳ የ26 አመቱን አንቶኒ ማርሲያል ለመውሰድ በአንድ በኩል ባርሴሎና ፍላጎት እንዳለው፣ በሌላ በኩል ደግሞ ኒውካስል ዩናይትድ ጥር ላይ ከማንቸስተር ዩናይትድ ጋር ተስማምቶ ይህንን ተጫዋች ማስፈረም ቢችል ደስተኛ እንደሚሆን የሚጠቁሙ መረጃዎች ወጥተዋል። ስለዚህ ኒውካስል ዩናይትድ ያለው ገንዘብ ይታወቃል፣ ያለው ፍላጎት ይታወቃል፣ አሁን በደረጃ ሰንጠረዡ የተቀመጠበት ቦታም ይታወቃል። ይሄ ለኒውካስል ዩናይትድ ባለቤቶችም ለኒውካስል ዩናይትድ ደጋፊዎችም የማይመች ቦታ ነው። ስለዚህ 19ኛነትን ለመላቀቅ በሚቀጥለው የውድድር ዓመትን በእንግሊዝ ፕሪሚየር ሊግ አለንበት ለማለት ራሳቸውን ለማጠናከር ጥር መድረሱን ብቻ ነው እየጠበቁ ያሉት። ስለዚህ ማንቸስተር ዩናይትድ የጠየቀውን 30 ሚሊዮን ፓውንድ ለአንቶኒ ማርሲያል ዝውውር ኒውካስል ዩናይትድ ሊከፍል ይችላል ነው። ስለዚህ ማንቸስተር ዩናይትድ ተጫዋቹን በርካሽ የማያጣ መሆኑንና የተጫዋቹም የመልቀቅ ፍላጎት የአሰልጣኝ ራልፍ ራኒክም የዚህን ተጫዋች ፍላጎት ለመፈጸም መዘጋጀታቸው አንቶኒ ማርሲያልንና ማንቸስተር ዩናይትድን በጥር ሲለያዩ ልናያቸው እንችላለን እንድንል አድርጎናል። ሁለተኛው የፒየር ኤሜሪክ ኦቢሜያንግ ነው። ኦቢሜያንግም ጥር ላይ ክለብ ሊቀይሩ ይችላሉ ከሚባሉ ተጫዋቾች መካከል አንደኛው ነው። እንግዲህ በቅርቡ በጣም መነጋገሪያ ሆኖ ነበር የተጫዋች በበጎ ምክንያት አይደለም የዲሲፕሊን ጥሰት ፈጽሟል ተብሎ በአርሰናል ቢመከርም ቢነገረውም ሊሻሻል ስላልቻለ የአርሰናል አምበል ሆኖ እንዲቀጥል አንፈልግም አሉ የአርሰናሉ አሰልጣኝ ሚካኤል አርቴታ። ስለዚህ ከአምበልነቱ ተነሳ። ከአምበልነቱ መነሳቱ ብቻ ሳይሆን ባለፉት ተከታታይ ወደ አምስት የሚደርሱ ጨዋታዎች ላይ አርቴታ ይህንን ተጫዋች አልተጠቀመውም። ስለዚህ ሚካኤል አርቴታ አንድም አምበልነቱን ነጥቆታል፣ ሁለትም የመጫወት እድልም ነፍጎታል። ስለዚህ ሚካኤል አርቴታ እና ኦቤሜያንግ አብረው ሊቀጥሉ፣ አርሰናል እና ኦቤሜያንግ አብረው ሊጓዙ የሚችሉበት እድል ምን ያህል እየጠበበ እንደመጣ ከነገሮች ሂደት በቀላሉ መረዳት እንችላለን። አሰልጣኝ ሚካኤል አርቴታም በቅርቡ ሲናገሩ እንደሰማናቸው ለዚህ ተጫዋች የሚቀርብ የዝውውር ጥያቄ ካለ አርሰናል ሊያዳምጠው ዝግጁ ነው ማለታቸውም እንደዚሁ ተሰምቷል። ስለዚህ የኦቤሜያንግና የአርሰናል አብሮ የመዝለቅ እድል በጣም አነስተኛ፣ በጣም ጠባብ የሚባል ነው። ስለዚህ የቀድሞ የቦርሻ ዶርትሙንድ ተጫዋች ፒየር ኤሜሪክ ኦቤሜያንግ ከአርሰናል ጋር ሊለያይ የምንለው በዚህ ምክንያት ነው። ሌላው የአፍሪካ ዋንጫ ሊጀምር ነው። በአፍሪካ ዋንጫ የጋቦንን ብሔራዊ ቡድን ወክሎ ይጫወታል። ስለዚህ እነዚህ ሰዎች በቃ ይረሳሳሉ፣ ይታተዋሉ። አሰልጣኙ በሌሎች አማራጮች አርሰናልን ባለድል እያደረጉ ስለሆነ በዚህ ተጫዋች ዙሪያ የሚወስኑት ውሳኔ ተጠያቂ አያደርጋቸውም። ሁለት ምክንያቶችን ማንሳት እንችላለን። አንደኛው የስነ ምግባር ጉድለት ያሳየ ነው መባሉ፣ ሁለተኛው መጫወት እድል ባገኘባቸው አጋጣሚዎች መጀመሪያ ያሳየ የነበረውን ውጤታማነት መደጋገም ባለመቻሉ አርሰናልና ኦቢሜያንግ ሊለያዩ ቢችሉ ወይም በዚህ ተጫዋች ሽኝት ላይ የሚወሰን ውሳኔ አሰልጣኙን ለምን እንዲህ አረክ የሚያስብላቸው ይሆናል ተብሎ አይገመትም። እዚህ ላይ የአፍሪካ ዋንጫ ስለሚመጣ እሱም ወደ ጋቦን ስለሚሄድ የበለጠ ሁኔታዎችን ምቹ ሊያደርግ ይችላል ነው። አሁንም ቅድም ለአንቶኒ ማርሲያል እንዳልነው ኦቢሜያንግና አርሰናል የሚለያዩ ከሆነ የተጫዋቹ ፈላጊ የሚሆኑት እነማን ናቸው ስንል ባርሴሎና ቀዳሚ ፈላጊው ነው ተብሏል። ምክንያቱም ሰርጆ አጉዌሮ ልቡ አካባቢ ባለበት የጤና ችግር ምክንያት ከእግር ኳስ ለአንዴና ለመጨረሻ ጊዜ ተሰናብቷል። ሰርጆ አጉዌሮን አስፈርሞ በሱ እገለገላለሁ ብሎ የነበረው ባርሴሎና አማራጭ ተጫዋቾችን በማጥቃት እንቅስቃሴው ላይ ማምጣት ይፈልጋል። ስለዚህ ኦቢሜያንግን በጥሩ አማራጭነት እያየው ነው ሲባል ሰምተናል። ምንም ጥርጥር የሌለው የኦቢሜያንግ አንድ ብቃት ለየትኛውም ክለብ ይጫወት ወይም በብሔራዊ ቡድንም አገልግሎት ይስጥ በጣም ጥሩ የሚባል ጎል የማስቆጠር ብቃት ያለው ተጫዋች ነው። ጎል ከማስቆጠር ጋራ ፍላጎት ያላቸው ወይም ችግር አለባቸው የሚባሉ ክለቦች ኦቢሜያንግን ቢያስፈርሙ
ሊተማመኑበት የሚችሉት ጎል አስቆጣሪ ተጫዋች እንዳገኙ ተደርጎ ሊቆጠር ይችላል ነው። ስለዚህ ጥር ሲመጣ አርሰናልና ኦቢሜያንግ ሊለያዩ ይችላሉ። ኦቢሜያንግ ፈላጊ አያጣም። አርሰናልም እሱን በመሸኘት እፎይታን የራሱ ያደርጋል። ምክንያቱም በቅርቡ ኮንትራቱን ሲያራዝምለት ከፍተኛ ደሞዝ ለመክፈል ተስማምቶ እንደነበረ ሁላችንም እናስታውሳለን። ሶስተኛው የፕሪሚየር ሊጉ ተጫዋች ጥር ላይ ሊለያይ ይችላል ከክለቡ ጋር የሚባለው ክሪስቲያን ፖሊሲች ነው። ይሄ አሜሪካዊ አሜሪካንን ወክሎ በዓለም ዋንጫው ላይ መጫወት ይፈልጋል። ከዚህ በፊት የቦርሻ ዶርትሙንድ ተጫዋች በነበረ ጊዜ ከአሁኑ የቼልሲ አሰልጣኝ ከቶማስ ቱህል ጋር አብሮ ሰርቷል። ነገር ግን አሰልጣኝ ቶማስ ቱህል የዚህ ልጅ አቅም፣ የዚህ ልጅ ጉብዝና በቦርሻ ዶርትሙንድ ቆይታቸው የሚያውቁት የነበረ ቢሆንም አሁን ቼልሲን ይዘው ግን ለዚህ ተጫዋች የመሰለፍን እድል በሚፈልገው ወይም ይገባኛል በሚለው መጠን እየሰጡት አይደለም ያሉት። ስለዚህ አሰልጣኝ ቶማስ ቱህል የነፈጉትን የመጫወት እድል በሌላ ክለብ ለማግኘት ሲል አማራጩን እያሰበ ነው የሚገኘው። ሌሎች ክለቦችን ለመቀላቀል እያወጣ እያወረደ ነው የሚገኘው። ምክንያቱም በ2018 ራሽያ አዘጋጅታው በነበረው የዓለም ዋንጫ ላይ ሀገሩ አሜሪካ በዓለም ዋንጫ ላይ አላለፈችም። ስለዚህ አልተጫወተም። አሁን የአሜሪካ ብሔራዊ ቡድን በዓለም ዋንጫው ላይ ይኖራል። በዚህ ዓለም ዋንጫ ላይ የሀገሩን ብሔራዊ ቡድን ማሊያ ለብሶ መጫወት ይፈልጋል። የመጫወት እድሉን አስተማማኝ ለማድረግ በእጁ ለማስገባት ደግሞ በክለብ ውድድር ላይ ተሳታፊነቱን በስፋት ማግኘት መቻል አለበት። ይህንን እየሰጡት አይደለም። ለምሳሌ በዘንድሮ የውድድር ዓመት ወደ 14 በሚደርሱ ጨዋታዎች ብቻ ነው ክሪስቲያን ፖሊሲች ለቼልሲ አገልግሎትን የሰጠው። ከነዚህ እሱ ሜዳ ላይ ከታየባቸው 14 ጨዋታዎች በስድስቱ ብቻ ነው የመጀመሪያ ተሰላፊነትን እድል ያገኘው። ስለዚህ አሁን 23 ዓመቱ ነው። በዚህ እድሜው የተቀያሪ ወንበር አሟቂ መሆን አይፈልግም። የዓለም ዋንጫው ትልቅ ተጽዕኖ አሳድሮበታል ክለብ ስለመቀየር እንዲያስብ። ይሄ ሁሉ ተደማምሮ ክሪስቲያን ፖሊሲች እና ቼልሲ ሊለያዩ ይችላሉ ነው። በጣም ጥሩ የሚባሉ አማራጮችን እያሰበ መሆኑን ሰምተናል። ኤዲን ሃዛርድ ከሪያል ማድሪድ ጋር ሊለያዩ ይችላሉ ከሚባሉ ተጫዋቾች መካከል አንደኛው ነው። ቅድምም ሪያል ማድሪድ የሚሸኛቸው የሚያሰናብታቸው ወደ 6 የሚደርሱ ተጫዋቾች አሉ ሲባል አንደኛው ኤዲን ሃዛርድ ነው። የኤዲን ሃዛርድ በዚህ ፍጥነት እንዲህ ባለ መንገድ መገለጹ መቼም የሚገርማችሁ ይመስለኛል አድማጮቻችን፣ የእውነትም ይገርማል። ቼልሲ ቤት እንዴት ያለ ተጫዋች ነበረ? በቼልሲ ድሎች ውስጥ ምን ያህል አስተዋጽኦ ያደርግ ነበረ ኤዲን ሃዛርድ? ሪያል ማድሪድን ሲቀላቀል ክርስቲያኖ ሮናልዶን ያጣው ሪያል ማድሪድ በኤዲን ሃዛርድ ይካሳል ተብሎ በጣም ተስፋ ተጥሎበት ነበረ። ነገር ግን ኤዲን ሃዛርድ እና ሪያል ማድሪድ አብረን እናሳልፋለን ያሉትን ጥሩ የስኬት ጊዜ አብረው ማሳለፍ የድል ውጤትን ማጣጣም አልቻሉም። 88.5 ሚሊየን ፓውንድ ነው ቼልሲ ከዚህ ተጫዋች ዝውውር ከሪያል ማድሪድ የተቀበለው በ2019። ነገር ግን አንዳንድ ጊዜ ጉዳት እያጋጠመው፣ ሌላ ጊዜ የአካል ብቃቱን መጠበቅ እየተቸገረ፣ በሌላም ጊዜ ደግሞ የአካል ብቃቱም ተስተካክሏል ከጉዳትም ነፃ ነው ሲባል ያንን አስገራሚ የሚባለውን ብቃቱን ሜዳ ላይ መድገም ሳይችል ቀርቶ ባለፉት 2 ዓመት ከ6 ወር ሪያል ማድሪድ እና ኤዲን ሃዛርድ ለትዝታ የሚያበቃ ጥሩ ነገር መፍጠር አልቻሉም። ይሄ ፊት ለፊት የሚታይ ነው። አሁንም ለምሳሌ በ57 ጨዋታዎች ይሄ ተጫዋች ለሪያል ማድሪድ የተጫወተው 57 አካባቢ ጨዋታዎች ነው፣ 5 ጎሎችን ብቻ ነው ኤዲን ሃዛርድ ማስቆጠር የቻለው። እንግዲህ ኤዲን ሃዛርድን ለቤልጅየም ብሔራዊ ቡድን፣ ኤዲን ሃዛርድን ለቼልሲ ሲጫወት ያየ አቅሙን የሚረዳ 57 ጨዋታ ተጫውቶ በ2 ዓመት ከ6 ወር ውስጥ ለሪያል ማድሪድ 5 ጎሎችን ብቻ ነው ያስቆጠረው ስንል ምን እንደጎደለ በደንብ አድርገን የምናይ ይመስለኛል። በዘንድሮ የውድድር ዓመትም ለሪያል ማድሪድ ወደ 14 በሚደርሱ ጨዋታዎች ላይ ተሳትፎ አድርጓል። 1ም ጎል አላስቆጠረም። በ14 ጨዋታ ኤዲን ሃዛርድ ምንም ጎል አላስቆጠረም። እሺ ጎል አያስቆጥር፣ ለጎል የሚሆኑ ኳሶችን በመስጠትስ ያለው አስተዋጽኦ ያለ እንደሆነ 1 ለጎል የሚሆን ኳስ ሰጥቷል። ስለዚህ ኤዲን ሃዛርድ እንዲህ ሆኗል። የኤዲን ሃዛርድን እንዲህ መሆን ደግሞ በቀላሉ መቀበል ያስቸግራል። የነገሮች በፍጥነት መለወጥ በጣም አስቸጋሪ አድርጎታል። ስለዚህ ይህንን ቤልጅየማዊ መሸኘት ለሪያል ማድሪድ ትልቅ እፎይታ ነው። ራሱ ኤዲን ሃዛርድም ደግሞ መልሶ ያንን ብዙዎችን የሚያስገርመውን ብቃት ለማግኘት በሌላ ክለብ ቢሞክረው ይሻላል ተብሏል። ስለዚህ ሪያል ማድሪድም
ከኤደን ሃዛርድ ጋር መለያየት ይፈልጋል። ኤደን ሃዛርድም በሌላ ክለብ እንደገና አቅሙን መልሶ ለማግኘት መሞከር ይፈልጋል ተብሏል። ስለዚህ የት ሊሄድ ይችላል የሚለው ሐሳብ ሲመጣ እንደነ ኒውካስል ዩናይትድ አሁንም ስማቸው ከኤደን ሃዛርድ ጋር ተያይዞ ይነሳል። ሌሎች ፈላጊ ክለቦችም አሉት። ስለዚህ በእነዚህ ፈላጊ ክለቦቹ ራስን እንደገና መልሶ የማግኘት ጥረቱን ይጀምረዋል ተብሎ ነው የሚጠበቀው። ግን ሊለያዩ ይችላሉ ነው። ሌላ ተጫዋች ደግሞ እናንሳ፣ ጆርጂኒዮ ዋይናልደም። ይሄ ተጫዋች በሊቨርፑል ቤት ውስጥ የምናውቀው ከዛ ከሊቨርፑል ጋራ የነበረው ኮንትራት ተጠናቆ በነጻ ዝውውር ፓሪስ ሳን ጀርማን እየተቀላቀለ ሊቨርፑል በ2019 የአውሮፓ ቻምፒዮንስ ሊግን ዋንጫ ሲያሸንፍ የሚገርም ብቃት የሚገርም አገልግሎት ከሰጡ ተጫዋቾች መካከል አንደኛው ዋይናልደም ነው። ስለዚህ ዋይናልደም ከሊቨርፑል ጋራ ሲለያ ወይም ሊቨርፑል ይህንን ተጫዋች በነጻ ዝውውር ሲያጣው ሊቨርፑልን ምነካው ብሎ የጠየቀ በጣም ብዙ ሰው አለ። በጣም ብዙ ሰው ምክንያቱም በ2019 የቻምፒዮንስ ሊግን ዋንጫ ሲያነሱ የእሱ ድርሻ እንዴት እንደነበረ ሁላችንም እናስታውሳለን። በ2019-20 ሊቨርፑል በታሪኩ ለመጀመሪያ ጊዜ በፕሪሚየር ሊጉ ዘመን የፕሪሚየር ሊጉን ዋንጫ ሲያሸንፍ የጎላ ድርሻ የጎላ ሚና ከነበራቸው ተጫዋቾች መካከል አንደኛው ዋይናልደም ነው። ስለዚህ ዋይናልደም ባርሴሎናን ይቀላቀላል ሲባል ይሄ ተጫዋች በድንገት ከፓሪስ ሳን ጀርማ የቀረበለትን ጥያቄ ተቀበለና በነጻ ዝውውር ፒኤስጂን ተቀላቀለ። የ31 ዓመቱ ዋይናልደም ፒኤስጂን ከተቀላቀለ በኋላ ግን ህይወት ይሆንልኛል ብሎ እንዳሰበው አልሆነለትም። ምክንያቱም በአጠቃላይ በሁሉም የውድድር አይነቶች 22 ያህል ጨዋታዎችን ነው ለፓሪስ ሳን ጀርማ ማድረግ የቻለው። ከነዛ ውስጥ ዋይናልደም በ12ቱ ነው የመጀመሪያ ተሰላፊነት ያገኘው። ከነዚህ እሱ ከተጫወተባቸው ጨዋታዎች መካከል የአውሮፓ ቻምፒዮንስ ሊግ መርሃ ግብሮች ይገኙበታል። ዋይናልደም ሊቨርፑል የቻምፒዮንስ ሊግን ዋንጫ ሲያነሳ በዋና አገልጋይነት የሚጠቀሰው ተጫዋች ለፓሪስ ሳን ዠርማ ግን በአንድ ብቻ ጨዋታ ነው በአውሮፓ ቻምፒዮንስ ሊግ 90 ደቂቃን እንዲጨርስ በአሰልጣኝ ማውሪሲዮ ፖቼቲኖ የተፈቀደለትና እድል ያገኘው። አንድ ጨዋታ ብቻ ነው ሙሉ 90 ደቂቃ የተጫወተው። ስለዚህ ይሄም መሀል ሜዳው ላይ እሱ የሚሰጠውን አይነት አገልግሎት የሚሰጡ ተጫዋቾች በፓሪስ ሳን ጀርማ በብዛት በመኖራቸው የተፈጠረ ነው ይላሉ የእግር ኳስ ትንታኔ ባለሙያዎች። ብቃት ያላቸው ሚድፊልደሮች ፓሪስ ሳን ጀርማ ውስጥ አሉ። ስለዚህ ከእነሱ ጋር ተፎካክሮ አሰልጣኙን አሳምኖ የመሰለፍ እድልን ደጋግሞ ማግኘት አልቻለም። ስለዚህ የለም ብንለያ ይሻላል፣ የለም በወጣ ይሻላል። በቋሚ የሚሸጡትም ከሆነ ይፈልጋል፣ ማይሆን ከሆነ ደግሞ በውሰት ሰጠውት በ31 ዓመቱ ቶሎ ቶሎ መጫወትን ምርጫው ያደርጋል። ስለዚህ ፓሪስ ሳን ዣርማ እና ጆርጂኒዮ ዋይናልደምም እንደዚሁ ሊለያዩ ይችላሉ ተብሎ ይገምታል። የነ ዴሊ አሊ ጉዳይ በተደጋጋሚ የተነሳ ነው። ዴሊ አሊ ከቶተናሃም ጋር ይቆያል ወይ? አሰልጣኝ ሆዜ ሞሪኒዮ የቶተናም አሰልጣኝ በነበሩበት ጊዜ ቢሯቸው ጠርተው ቁጭ አድርገው እድሜ አለፈ የምትለው ሳታስበው ነው ብለው ሲመክሩት የሚያሳይ ቪዲዮ እኮ ወጥቷል፣ ተለቋል። በሶሻል ሚዲያም ላይ እንደዚሁ በስፋት ሲታዩ ከነበሩት ቪዲዮዎች መካከል አንደኛው ነው። እኔ ብለው የራሳቸውን ምሳሌ እየጠቀሱ አሁን ድረስ እስከ ቅርብ ጊዜ ድረስ ትላንትና አልነበረም እንዲህ እድሜ ሀያዎች ውስጥ የነበረው እድሜ ሰላሳዎች ውስጥ የሆነው አሁን በድንገት እዚህ ደረጃ ላይ ተገኝቼ አግኝቼዋለሁ። እያሰብከው እየቆጠርከው በመሸቆጥ በነጋ ቁጥር እየታዘብከው አይደለም እድሜ የሚሄደው። ስለዚህ ጉብዝናህንና ወጣትን ነትህን በአግባቡ ተጠቀምበት፣ አለበለዛ ይጸጽትሃል፣ ይቆጭሃል። ፖቴንሻሉ አለህ፣ ነገር ግን ይህንን እያባከንከው ያለውን እምቅ አቅም ወደ መጠቀም ና ብለው መክረውት ነበር። ያን ጊዜም ዴሊ አሊ እና ቶተናም ሊለያዩ ይችላሉ ሲባል ነበር። እንግዲህ ዴሊ አሊ የሚያገኛቸውን የማግባት አጋጣሚዎች ባለመጠቀም በአንድ ወቅት ሊገን ነው ተብሎ ሲጠራ የነበረውን አቅሙን ማሳደግ ባለመቻል በቶተናም እና በሱ መካከል ያለው መፈላለግ ያን ያህል ከፍ ያለ አይደለም። ስለዚህ ዴሊ አሊም እንደዚሁ ከቶተናም ሊወጣ ይችላል። የፖል ፖግባ ጉዳይ ምንም ጥርጥር የለው። ማንቸስተር ዩናይትድ ከፖል ፖግባ ጋር እቀጥላለሁ ብሎ ራሱም ያሰበው ያለ አይመስለኝም። ፖል ፖግባ ዩቬንቱስን ወይም ደግሞ ሪያል ማድሪድን ሊቀላቀል ይችላል ተብሎ ነበር። ሪያል ማድሪድ ደግሞ ኖ በፖል ፖግባ ላይ ያለኝን ፍላጎት ትቼዋለሁ ማለቱ እየተሰማ ነው ያለው። ተጫዋቹ በነጻ መውጣቱ ለማንቸስተር ዩናይትድ ቁጭት ሊፈጥር ይችላል። ፓሪስ ሳን ዣርማን ወይም ደግሞ ዩቬንቱስን የመቀላቀል እድሉ ግን በጣም ሰፊ ነው። ራሂም ስተርሊንግ እንደዚሁ ክለብ ሊቀይሩ ይችላሉ ከሚባሉ ትልልቅ ተጫዋቾች መካከል አንደኛው ሆኗል። ነገር ግን ሰሞኑን እያሳየ ያለው ብቃት ማንቸስተር ሲቲ በዚህ ልጅ ላይ ያለው
ያለውን አቋም እንዲያስተካክል ሊያደርገው ይችላል። እሱም ከፍቶት ነበር፣ አክሩፎ ነበር። የመጫወት እድል በስፋት እየተሰጠኝ አይደለም እና ደስተኛ አይደለሁም ብሎ በግልጽ ተናግሯል። ግን አሁን እሱም ብቃቱን መልሶ ሲያገኝ፣ አሰልጣኝ ፔፕ ጋርዲዮላን በተደጋጋሚ የመሰለፍ እድልን ሲሰጠው የአቋም ለውጥ ሊያደርጉ ይችላሉ። ግን በዚህ ዝርዝር ውስጥ ከተካተቱ ትልልቅ ተጫዋቾች መካከል አንደኛው ራሂም ስተርሊንግ ነው። የዩቬንቱሱ ፓውሎ ዲባላም እንደዚሁ ክለብ ሊቀይሩ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል ስሙ ተካቷል። ለማንኛውም ከነዚህ ተጫዋቾች መካከል በጣም በእርግጠኝነት አብዛኞቹ ክለብ ይቀይራሉ። የማናውቀው ጥር ላይ ወይስ ክረምት ላይ የሚለውን ብቻ ነው የሚሆነው። ክለቦቹን የመቀየር ተጨባጭ ልንቀበለው የሚገባ አሳማኝ ምክንያት ግን አላቸው። አዋጭነቱ ለተጫዋቾቹ ብቻ አይደለም ለክለቦቻቸውም ጭምር ስለሆነ የመፈጸም እድሉ በጣም ከፍተኛ ነው ብለን ለመናገር እንችላለን። ማንቸስተር ሲቲ በዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ሊያነሳ ይችላል ወይ የሚል ጥያቄ ተነስቶ ነበር። የውድድር ዓመት ሲጀምር ሁልጊዜም እንደሚደረገው የዘንድሮን የውድድር ዓመት ማን በበላይነት ሊያጠናቅቀው ይችላል የሚል ሀሳብ ተነስቶ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል የማሸነፍ እድል አላቸው ማንቸስተር ዩናይትድን ጨምሮ ተብሎ አስተያየት ሲሰጥ ነበር። በእያንዳንዳቸው ውድድሩን በበላይነት የማጠናቀቅ እድል ውስጥ በበጎ የሚነሱ ወይም አዎ ልክ ነው ሊያሸንፉ ይችላሉ የሚያስብሉ ምክንያቶችን አንድ ሁለት ሶስት ብለው ያስቀምጡና የእነዚህ ክለቦች ዋንጫ የማሸነፍን አጋጣሚ ሊያደበዝዝባቸው ይችላል፣ ዋንጫ ከማንሳት ሊገድባቸው ይችላል የሚባልን ሰበብ ደግሞ ወይም ምክንያት ደግሞ አንድ ሁለት ሶስት ብለው ያስቀምጣሉ። ይህንን ሲያነሱ የማንቸስተር ሲቲ ዋንጫ ማንሳት አለመቻል ምክንያት ሊሆኑ የሚችሉ ጉዳዮች ብለው አንደኛ ደረጃ ላይ ያስቀመጡት ሁነኛ የፊት መስመር ተጫዋች ክለቡ የሌለው መሆኑ ነው ብለው ነበረ ሲጠቅሱ የነበረው። ያ ደግሞ ትክክለኛ ሀሳብ ነው። ይሄ ትክክለኛ ሀሳብ ስለነበረ አሰልጣኝ ፔፕ ጋርዲዮላ እና ማንቸስተር ሲቲዎች የፊት መስመር እንቅስቃሴያቸው ላይ በየውድድር ዓመቱ 30 ጎሎችን ሊያስቆጥር የሚችል ከዛ በላይ ጎል የማስቆጠር አቅም ያለው ተጫዋች ቡድናቸውን እንዲቀላቀል ለማድረግ ጥረት አድርገዋል። ሃሪኬንን ለማስፈረም ከቶተንሃም ጋር ስንት ጊዜ ነው የተነጋገሩት? ግን አልተሳካም። የሃሪኬን ዝውውር ወደ ማን ሲቲ ሳይሳካ ሲቀር አሰልጣኝ ፔፕ ጋርዲዮላ በሌላ መንገድ ያንን ክፍተት ያንን ጉድለት እሞላዋለሁ ብሎ ወሰነ። በዛ መንገድ እየሞላው እየቀጠለ ነው የሚገኝ። አሁንም ማንቸስተር ሲቲ አሪፍ የሚባል ሁነኛ የተፈጥሮ የጎል ማግባት አቅም ያለው ተጫዋች የለውም። ይሄ ማለት ማንቸስተር ሲቲ ጎዶሎ አለው ማለት ነው። ነገር ግን ጎዶሎ በሙሉ የሚሞላው ሌላ ተጫዋች በማዘዋወሩ ወይም ሌላ ተጫዋች በማስፈረም አለመሆኑን ፔፕ ጋርዲዮላ በደንብ አድርጎ እያሳየን ይገኛል። የማንቸስተር ሲቲ የውድድር ዓመቱን ወይ ሃሪኬንን ወይ ኤርሊንግ ብራውት ሃላንድን ወይም ደግሞ ሌላ አሪፍ የሚባል የፊት መስመር ተጫዋችን ሳያስፈርም መጀመር ይፈጥረዋል የተባለው ክፍተት እንደተጠበቀ ሆኖ አሁን ደግሞ ጥር ላይ ጭራሽ ፌራን ቶሬስን ያጣል። ፌራን ቶሬስ ባርሴሎናን ይቀላቀላል። በማንቸስተር ሲቲ እና በባርሴሎና መካከል ስምምነት ተደርሷል። ተጫዋቹ ባርሴሎናን ለመቀላቀል ተስማምቷል። ፌራን ቶሬስ ባርሴሎናን ስለሚቀላቀል ማንቸስተር ሲቲ ከማግባት ጋራ በተያያዘ ጎል ከማስቆጠር ጋራ በተያያዘ የተሻለ አገልግሎት ሊሰጠው የሚችለውን ሌላ አንድ ተጫዋች አጣ፣ እንኳን ሊጨምር ማለት ነው። ይሄም ሆኖ ግን ማንቸስተር ሲቲ በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ የእስካሁን ሂደት ከሁሉም ክለቦች የበለጠ ተጋጣሚዎቹ ላይ ጎል እያስቆጠረ ያለው እሱ ነው። በተለይ ባለፉት ሶስት ተከታታይ የፕሪሚየር ሊጉ ጨዋታዎች በሶስቱ ተጋጣሚዎቹ ላይ ማንቸስተር ሲቲ 17 ጎሎችን አስቆጥሯል። ይሄንን አይተናል። ሊድስ ዩናይትድ ላይ 7 ጎሎችን ሲያስቆጥር አይተናል። በኒውካስል ዩናይትድ ላይ 4 ጎሎችን አስቆጥሯል። በቀደም ደግሞ ሌስተር ሲቲ ላይ 6 ጎሎችን አስቆጠረ። ስለዚህ እነዚህ ሶስት ክለቦች ላይ በድምሩ በተከታታይ ባደረጋቸው ሶስት ጨዋታዎች 17 ጎሎችን አስቆጥሮ ማንቸስተር ሲቲ የፊት መስመር ተጫዋች ስለሌለው ጎል የማግባት ችግር ገጠመው ብለን ልንናገር አንችልም። የጎል ማግባት ችግር ሊገጥመው ይችላል ተብሎ ተፈጥሮ የነበረው ስጋት በአሰልጣኙ ሀሳብ፣ በአሰልጣኙ ለመፍትሄ ብሎ ባቀረበው አጨዋወት እና ለተጫዋቾቹ በሰጣቸው ተለዋጭ ሚና በደንብ አድርጎ እየተጠቀመ ነው የሚገኘው። ይሄንን እያየን ስለሆነ
ክለቦች ክፍተት ሊኖርባቸው ይችላል። ተጫዋቾች የመሰለፍ እድል ተነፍገው ሊሆን ይችላል። የሁሉም ነገር መፍትሄ ዝውውር ላይ ብቻ እንዳለ አድርጎ መውሰድ አይቻልም የሚለውን ማንሳት አለብን። የማንቸስተር ሲቲን ጉዳይ ግን ለማጠቃለል ያህል 17 ጎሎችን በሶስት ጨዋታዎች ላይ አስቆጠረ የሚለው ብቻ ሳይሆን በአብዛኛው የማንቸስተር ሲቲ ጎሎች የሚመጡት ከተለያዩ ተጫዋቾች መሆናቸውንም መናገር ይኖርብናል። ለምሳሌ ሌስተር ሲቲን በሚያሸንፍበት ጨዋታ ላይ 5 የተለያዩ ተጫዋቾች ናቸው 6ቱን ጎሎች ለማንቸስተር ሲቲ ያስቆጠሩት። ስለዚህ ማንን ሊይዝ ከማን የሚመጣውን ጎል የማስቆጠር አደጋ ሌስተር ሲቲ ሊከላከለው ይችላል? አንዱን ቢይዘው ሌላኛውን ጎል ለማስቆጠር አቅም እንዲኖረው ተደርጎ በአሰልጣኙ ስለተሰራ የአሰልጣኙን ሀሳብ ለመከላከል በጣም አስቸጋሪ ይሆናል። ምክንያቱም የጎል ምንጮች ወይ በመሃል ለመሃል በሚደረጉ የማጥቃት እንቅስቃሴዎች ሊፈጠሩ ይችላሉ፣ ወይ በቀኝ መስመር በኩል ወይ በግራ መስመር በኩል ሊመጣ ይችላል። የማጥቃት እንቅስቃሴው በየትኛው መንገድ ሊመጣ እንደሚችል አያውቁም የማንቸስተር ሲቲ ተጋጣሚዎች፣ ወይም በቀላሉ አይገምቱትም። ሁለተኛው የማጥቃት እንቅስቃሴ የሚነሳበትን አቅጣጫ ብቻ ሳይሆን የተነሳውን ወይም የተፈጠረውን የማጥቃት እንቅስቃሴና የሚፈጠረውን የግብ እድል የትኛው ተጫዋች ተጠቅሞ ወደ ጎልነት እንደሚቀይራት ኳሷን ማንም አይገምትም። በቀላሉ የሚገመት አይደለም። 6 ጎል ስታስቆጥር ከ6 ጎሎች 5 የተለያዩ ተጫዋቾች ናቸው ያገቡት ሲባል የክለቡን ዳይቨርሲፋይድ የሆነ ጎል ስኮረርስ እንዳሉት በደንብ አድርጎ የሚያሳይ ነው። ይሄም ደግሞ ሊድስ ዩናይትድንም በገጠሙበት ጊዜ 7-0 በሆነ ውጤት ሲያሸንፉ ወደ 5 ተጫዋቾች ናቸው ያንን 7 ጎል ሊድስ ዩናይትድ ላይ ያስቆጠሩት። የአንድ ጨዋታ ቢሆን አጋጣሚ ነው ልንል እንችላለን። ነገር ግን ከአንድ ጨዋታ በላይ በሆነ አጋጣሚ በድግግሞሽ የተለያዩ ተጫዋቾች ጎል የሚያስቆጥሩ ከሆነ ለማንቸስተር ሲቲ ተጋጣሚዎች ማንቸስተር ሲቲን መከላከል በጣም ከባድ እንደሆነ በቀላሉ ልንረዳ እንችላለን። ሌላ የቁጥር መረጃን ጨምር ማንቸስተር ሲቲ ጎል በማስቆጠር ረገድ ምን ያህል የተለያዩ ተጫዋቾችን እንደሚጠቀም፣ ለምሳሌ በዘንድሮ የውድድር ዓመት እስከ ቅርብ ጊዜ ድረስ ከሊጉ ክለቦች በሙሉ በተጋጣሚዎቹ ላይ ብዙ ጎል ማስቆጠር የቻለው ሊቨርፑል ነበር። አሁን ግን ማንቸስተር ሲቲ ያንን የበላይነት ከሊቨርፑል ላይ ወስዷል። ማንቸስተር ሲቲ በተጋጣሚዎቹ ላይ ያገባው ጎል ከሊቨርፑል የጎል ብዛት ይልቅ በ3 እንዲበልጥ አድርጎታል። እንግዲህ መሐመድ ሳላህን፣ ሳዲዮ ማኔን፣ ሮቤርቶ ፊርሚኒዮን፣ ዲዮጎ ዦታን አይነት ተጫዋቾች የሚጠቀመው ሊቨርፑልና እንደነዚህ ያሉ ተጫዋቾች የሉትም ሲባል የነበረው ማንቸስተር ሲቲ መካከል ይህንን ያህል የግብ ብዛት ልዩነት መፍጠር ከተቻለ ሀሳብም ለካ የለውጥ መነሻ ሊሆን ይችላል። ሀሳብም ለካ ነገሮችን ሊያስተካክል ይችላል። ትክክለኛውን ሀሳብ ማግኘት የሚችል አሰልጣኝን በእጅ ይዞ መገኘት ነው። ለማንኛውም ግን 19 የተለያዩ ተጫዋቾች በዘንድሮ የውድድር ዓመት የእስካሁን ሂደት ለማንቸስተር ሲቲ ጎል አስቆጥረው ስማቸውን በጎል አስቆጣሪዎች ዝርዝር ውስጥ ማጻፍ ችለዋል። ስለዚህ ነው የማንቸስተር ሲቲን ጉዳይ እንዲህ ባለ መንገድ የምናነሳው። ማንቸስተር ሲቲ እንዳደረገው ሌሎቹም ክለቦች የለም፣ በተጫዋቾች ግዢ ላይ ብቻ የተመሰረተ መፍትሄ ልሰጥ አልችልም፣ ያሉኝን ተጫዋቾች የሚና ለውጥ እያደረግኩኝ በመጠቀም የከፋውን ውጤቴን አስተካክላለሁ፣ ይበልጥ የተሻልኩ ሆኜ እቀርባለሁ ሊሉ ይችላሉ። ግን ደግሞ መውጣት የሚፈልጉ መሸኘት አለባቸው የሚባሉ ተጫዋቾች ደግሞ ፕሪሚየር ሊግ ውስጥ ስላሉ እነማን መውጣት ይፈልጋሉ፣ የትኛውስ ክለብ ሊቀላቀሉ ይችላሉ በአንድ በኩል፣ በሌላ በኩል ደግሞ የትኞቹ ክለቦች የትኞቹን ተጫዋቾች መሸኘት ይፈልጋሉ፣ ለምን የሚለውንም ለማንሳት ጥረት እናደርጋለን። የማንቸስተር ሲቲ አይነት መፍትሄ እንዳለ እያሰብን ነው ይህንን መረጃ ልናደምጥ ይህንን መረጃ ልንሰማ የሚገባው ብዬ አምናለሁ። ለማንኛውም ግን አሰልጣኝ ፔፕ ጋርዲዮላ እንዲህ ያለውን የጎል ማስቆጠር አቅም በብዙ ተጫዋቾች ላይ ሊፈጥር የቻለው ለምሳሌ በቀደም ከሌስተር ሲቲ ጋር የሐሰተኛ 9 ቁጥር ሚና ኖሮት ወደ ሜዳ እንዲገባ የተደረገው ተጫዋች በቀጣዩ ጨዋታ በሌላ ሰው ይተካል። አሰልጣኙ እያደረገ ያለው ነገር ምንድን ነው? ከአታኪንግ ሚድፊልደር ተጫዋቾቻቸው መካከል አንደኛውን የሐሰተኛ 9 ቁጥር ሚና እንዲኖረው ያደርጋል።
ስለዚህ እሱን በቃ በዚሁ ሚና እየተጠቀመበት ይከተላል ስንል ከመስመር ተጫዋቾቹ አንዱን ያነሳና ዛሬ ደግሞ ያንን ሚና የምትጫወተው አንተ ነህ ይለዋል። ስለዚህ የተጋጣሚው ቡድን አሰልጣኝ ወይ ከመስመር ተጫዋች ወይ ከአታኪንግ ሚድፊልደሮቹ መካከለ አንዱ ስለሆነ የሐሰተኛ 9 ቁጥር ወይ ፎልስ 9 የሚለውን ሚና የሚወስደው በማንቸስተር ሲቲ ቤት ገምቶ ለመምጣት ራሱን አዘጋጅቶ ለመምጣት በጣም አስቸጋሪ ያደርገዋል። ስለዚህ ቀድም እንዳልነው የማጥቃት እንቅስቃሴው የሚጀምረው ወይ መሃል ለመሃል ሊሆን ይችላል ወይ በቀኝ መስመር በኩል ሊሆን ይችላል ወይ በግራ መስመር በኩል ሊሆን ይችላል። ስለዚህ ይሄ የተለያየ የማጥቃት እንቅስቃሴ መነሻ ስለሆነ ለመከላከል ያስቸግራል። ጎሎቹን የሚያስቆጥሩት ቀድም በቁጥርም ለማስቀመጥ እንደሞከርነው የተለያዩ ተጫዋቾች ናቸው። ስለዚህ የትኛውን ተጫዋች ማርክ በማድረግ ማንቸስተር ሲቲ ጎል እንዳያስቆጥር በማድረግ እንዳለብህ ግራ እንዲገባህ ትደረጋለህ። ሶስተኛው ደግሞ በፎልስ 9 ሚና የሚጫወቱት ወይም በሐሰተኛ 9 ቁጥር ሚና ላይ የመጫወት እድል የሚሰጣቸው ተጫዋቾች እነማን እንደሆኑ አስቀድሞ ማወቅ አይቻልም። ይሄ የማንቸስተር ሲቲን አጫዋት ለተጋጣሚዎቹ በጣም አስቸጋሪ አድርጎታል። በዚህ ላይ እንግዲህ ፌራን ቶሬስን ሸኝቷል። አሰልጣኝ ፔፕ ጋርዲዮላ ደግሞ የገና በዓል ማግስት ከቦክሲንግ ዴይ ጨዋታ በፊት የተናገረው ነገር ምንድነው? ፌራን ቶሬስ ወጣ። የውድድር አመቱን የጀመራችሁት የፊት መስመር ተጫዋች ሳይኖራችሁ ነው። ስለዚህ ጥር ላይ ማንቸስተር ሲቲ አዲስ የፊት መስመር ተጫዋች ሊያስፈርም ይችላል ወይ ብለው ሲጠይቁት ፔፕ ጋርዲዮላ በፍጹም እንዳትጠብቁ፣ ማንቸስተር ሲቲ የሚቀላቀል የፊት መስመር ተጫዋች በጥር ወር የለም። በዚሁ ባሉን ተጫዋቾች በዚሁ አሁን እየተከተልነው ባለው አጫዋት የውድድር አመቱን ለመጨረስ እንሞክራለን ብሏል። የተጠራጠርነውን በሙሉ በተግባር መልሶ ዝም አሰኝቶናል። ዝም ግን አይደለም ያልነው፣ ተገርመናል፣ ተደንቀናል ማንቸስተር ሲቲን በሚያሰለጥነው አሰልጣኝ በፔፕ ጋርዲዮላ። ስለዚህ የፔፕ ጋርዲዮላ አይነት መልስ በተግባር በሌላ መንገድ የሚሰጡ ሰዎች ካሉ የጥር ወር ተጫዋቾች ዝውውር መስኮት ሲከፈት ተሳትፏቸው በጣም አነስተኛ ሊሆን ይችላል። በፊት ቬንገር እንደሚሉን አይነት እኮ ማለት ነው። ታስታውሳላችሁ አሰልጣኝ አርሰን ቬንገር የነበሩብን ክፍተቶች በሙሉ መፍትሄ የሚያገኙት ወይም ጉድለቶቻችንን በሙሉ ልናስተካክል የምንችለው ገበያ በመውጣትና አዲስ ተጫዋች በመግዛት አይደለም፣ ያሉንን ተጫዋቾች በተለየ መንገድ ለመጠቀም በመሞከር ነው ይሉን ነበር። አሁን የአሰልጣኝ አርሰን ቬንገር የወቅቱ ሐሳብ ያኔ በወቅቱ ሲናገሩት ተቀባይነት ብዙም አልነበረውም። በሁለት ምክንያት፣ አንደኛው አርሰናል የነበረው የተጫዋቾች የዝውውር ተሳትፎ ደካማ ስለሆነ በቃ ይህንን ድክመት ታቸውን በዚህም በዛም ብለው ሸፋፍነው በሰበብ አስባቡ ሊያልፉት ስለሚፈልጉ ነው፣ ደጋፊዎቻቸውን ለማሳመን ስለሚፈልጉ ነው ብለን እናምናለን። ምክንያቱም አርሰናል ለተጫዋቾች ዝውውር የሚያወጣ ወጪ ከአርሰናል ጋራ ከሚፎካከሩት ትልልቅ ክለቦች ጋራ ሲነጻጸር የአርሰናል እዚህ ግባ የሚባል ባልነበረበት ጊዜ ያሉብንን ክፍተቶች ተጫዋቾችን በመግዛት ብቻ እንሞላለን የምንል ሞኞች አይደለንም ብለው መናገራቸውን ሊቀበሉ ይቸግራቸዋል የአርሰናል ደጋፊዎች። ሁለተኛው አሰልጣኝ አርሰን ቬንገር ሐሳብ ተቀባይነት ሳያገኝ የቀረው እንዲህ እያሉ ያሉትን ሜዳ ላይ ተግብረው ባሉት ነገር ውጤት ሲያመጡ ስላላየን ነው። ሰርቶላቸው ቢሆን ኖሮ ሐሳባቸውን ከመቀበል ውጪ ምንም አማራጭ የለንም። አሰልጣኝ አርሰን ቬንገር እንዳሉት የሚና ለውጥ በማድረግ የተለየ የአጫዋት መንገድን ዲዛይን በማድረግና ተጫዋቾቹ ያንን እንዲተገብሩት አድርገው የአርሰናልን ውጤት ማሻሻል ቢችሉ ኖሮ ስለ ቬንገር የምንናገረው ነገር ቶታሊ ይቀየራል። ያሉትን እናምናለን፣ እንዳሉት አድርገዋል እንላለን። የጋርዲዮላን የምናምነው በአንድ በኩል ሲያስፈልግ ስለሚገዛ ነው፣ በሌላ በኩል ደግሞ ያለ ፊት መስመር ተጫዋች ብዙ ጎል ማስቆጠር የሚቻልበትን ሐሳብ ይዞ ሜዳ ላይ ገብቶ ሐሳቡ ተግባራዊ ሲደረግ ስላየን ከማመን ውጭ ምን አማራጭ አለን? ስለዚህ እንዲህ ያለውን መፍትሄ የሚሰጥ ሌላ ብርቱ ሌላ ጎበዝ አሰልጣኝ ማግኘት ይቻላል ወይ? አላቅም። ፔፕ ጋርዲዮላ ግን ችሎበታል።